ፒዮትሮ አንቶሎኒ ነው እቴጌ አትጩህ ታዲያ መስጠት ያስፈልገስ እንደሆነ ንጉሰ ነገስት ምን ይልክ ለንጉስ ኡምቤርቶ በቀጥታ ይልካሉ እንጂ ላንተ ለመልክተኛው ምን ብለው ይሰጣሉ መልክተኛ መልክተኛ ማለት መናክ ነው እቴጌ የኢታሊያ መንግስት ይሄን ደሰደቡት ይቆጥራ አንተው ራስህን ካልሰደብከው በቀር እቴጌ አልሰደቡም ለራስህ በሰጠውስም ነው እመቤት የሚጠቀሱ የኢታሊያ መንግስት መልክተኛ መናክ ማንኳስስ የኢታሊያ ክብር ይናካል እንደዚህ ያለ የነከት ጉዳይ የኢታሊያ መንግስት መታገስ በጣም ያክተዋል እውነትህን ነው ታጋሾችም ተራቂዎችም እናንተ ሆናችሁ እውነቱን ልንገር ቁንጥጫ ነክቶት እንደማያውቅ ጻን የምትሆነውና የምትወራጨው ምን ያህል ቅጥ ያጣ ብልግና እንደሆነ ብታውቀው የታጋሽነታችን ልኩ አንተኑ መልሶ በገረመ እቴጌ ይሄ በጣም ትልቅ የሁለት ታጋዮች ጉዳይ ነው ጨዋታ አይደለም እርሶ ዛሬ እንደ ቀልድ እኔን ይሳደባል ነገ ግን ይቆጫል እንዴት ነው በለም ይቆጫል ይቆጫል እርሶ ሴት ነው ብዙ ነገር አላወቀም ነገ በኢትዮጵያ ሽግር የመጣ ጊዜ አሰምን ይልክ በታሪክ ይዋከሳል ያን ጊዜ ደግሞ እርሶ በጣም ያዝናል ጃንሆይ ለመጨረሻ ጊዜ ይታይካል የሆኑ ወረቀት ይስጡት ይሄን ሰው ምን አለ አንድ ብትሉኝ ነገር ይዝለቀ እንጂ ኮንታንቶሎኒ ከማን ጋር መሰለ እየተመላለስክ ያለው ቀዝቀዝ በጣም ጥሩ እናንተ ሁሉ እኔ የምናገረው ነገር በጣም በንከት ነው ያይ ጃንሆይ ይሄ ሁሉ ምንም ዋጋ የለው የኢታሊያ መንግስት ይሄን ወረቀት አውቀው እኮ እንዴት ምትነቀይ ነው የውል ማህተማችን ያረፈበትን የውል ሰነድ ከፊታችን ላይ መቅደድ አንተ የውል ማህተም ያረፈበት ወረቀት ጽላት ማለት እኮ አንተ ይተውት አባቴ ወጥሮም የባለጌ ጀግንነት ከዚያ ይርቀም እንዲህ ያለ የውል ጉዳይ የኔ ሀገር ኢታሊያ በፍጹም አያውቀው እሱ የእናንተ ፈንታ ነው ልብ በል እጅ ላይ ያለውን የውል ወረቀት ብትቀደውም ቀሪው ቅጅ ከኛ እጅ መኖሩ እንዳትረሳ አንቶኖሊ እሱ ምንም ዋጋ የለም እንደዚህ ያለ ክብር የሚነካ ጉዳይ እኛ በፍጹም አናውቀው ንጉስ ኡምቤርቶ የሀገሩ የኢታሊያ ስም በኃይል ያስጠብቃል የታላቋ ኢታሊያ ክብር በጉልበት ያሳውቃል የኢታሊያ መንግስት ጦርነት ያደርጋል ጦርነት ስማ የዛሬ ሳምንት አለ የኔ ሴትነትና ያንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት የምንልክል ፍኝ ሳይሆን እዚያው ጦር ሜዳ ላይ ሂድ መንገዱን ጨርቅ ያርግ እግሩን ለጠጠር ደረቱን ለጦር አስጥቶ ለሀገሩ ፍቅር ደሙን አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንደይሰ ሂድ መንገዱን ጨርቅ ያርግ የኢትዮጵያን ሰው ባታውቀው ለሀገሩ መሞት ማለት ለሀበሻ ጌጡ ሂድና ባሻ ጊዜ ተመለስ ተሰናርተን እንጠብቀው ያንተን ወንድነትና የጣይቱ ሴትነት ያን ጊዜ ለየዋል ሂድ መንገዱን ጨርቅ ያርግ
ኢትዮጵያ እንደ ወጋለ እንደ ምን ያለ ነው ተቆጣ።